በአዲሱ የመንግስት ምስረታ የመጀመሪያው የፓርላማ ውሎ ከጸደቁ አዋጆች መካከል የአስፈጻሚ አካላትን ስልጣንና ተግባር የሚወስነው አዋጅ ተጠቃሽ ነው በዚህ አዋጅ ስልጣንና ተግባራቸው ከተቀየረላቸው ተቋማት መካከልም የኮቶቤ ሜትሮፖሊታን ዩኒቨርሲቲ ይገኝበታል ኢትዮጵያ በዘመናዊ የትምህርት ስርዓቷ እንደ ሌሎች ሀገራት የትምህርት ዩኒቨርሲቲ አልነበራትም ያሉት በቀድሞ አጠራሩ የኮቶቤ ሜትሮፖሊታን ዩኒቨርሲቲ ፕሬዝዳንት ዶክተር ብርሃን መስቀልጠና ይህም ትምህርትን በተደራጀ መልኩ ለተፈለገለት አላማ ለማዋል ክፍተት ፈጥሯል ብለዋል ትምህርት አንዱ የችግሩ ምክንያት ብዬ ወስደው ሲንከራተት የኖረ ዘርፍ ነው ስለዚህ ኤጁኬሽን በምን ይደራጅ እንዴት ይሄድ ወዴት ይሄድ ሰስቴናብሊቲ ጉዳይ ምን ይሁን የሚሉ ነገሮች በአግባብ ተነስቶ የተመለከታቸው አልነበረም ብሎ መውሰድ ይቻላል በየጊዜው የሆነ ፕሮጀክት ሲገኝ የሆነ ስያሜ እየሰጡ መሄድ ካልሆነ በስተቀር ያንን የተጀመረን ፕሮጀክት እንኳ ተከታትሎ አንድ ደረጃ አድርሶ ለሀገር ልማት ለትውልድ እነፃ የማዋል ነገር ነበረ ብሎ መውሰድ የሚያስቸግርበት ሁኔታ ነው ባበሽ ቁጥር 1263 2014 ስያሜውን ወደ የትምህርት ዩኒቨርሲቲነት የቀየረው ይህ ተቋም በተለይ በትምህርቱ ዘርፍ በሀገሪቱ የሚስተዋሉ ችግሮችን በጥናት ላይ ተመስርቶ መፍትሄ ለማመላከዝ ይረዳልም ይላሉ ምንድን ነው የሀገራችን የትምህርት ችግር ለምንድን ነው ትምህርት ስርአታችን አሁን ትምህርት ሂደታችን እንዲህ በየጊዜው ወልከፍከፍ ከፍ የምለ ለምንድን ነው ይህንን በጥናት የሚመልስ ተቋም ይሆናል ማለት ነው በትልቁ ትኩረት ጥናት ላይ ያተኮረ ምንድን ነው የትምህርት ስርዓታችንን አንቆ የያዘው ለምንድን ነው የሚወለካከፈው ለምንድን ብቁ ዜጋ ማፍራት ያቃተው የትምህርት ስርዓታችን ለምንድን ነው የፖለቲካ ሰለባ የሆነው የትምህርት ስርዓታችን የስልጠና ስርዓቱ ምንድን መሆን ያለበት የገባው እንዴት መብቃት አለበት ገና የሚገባው እንዴት በቅቶ መግባት አለበት የምልና ከዛ ባለፈ ደግሞ በትልቁ እንዳጠቃላይ የትምህርት ፖሊሲ ያለን ስትራቴጂ አለን ምንድን እዛ አካባቢ ያሉ ጉድለቶች በእውቀት ላይ የተመሰረተ ጠንካራ ምሁራን አቅም ፈጥረን ምክር ሀሳብ ለመንግስት የማቅረብ ሀላፊነትን የሚወስድ ነው በ1958 በመምህራን ማሰልጠኛነት ስራውን የጀመረው የኮቶቤ ሜትሮፖሊታን ዩኒቨርሲቲ ከኮሌጅ እስከ ዩኒቨርሲቲ በነበረው እድገቱ መምህራንን በማፍራት በኢትዮጵያ ግንባር ቀደም መሆኑን የሚናገሩት የዩኒቨርሲቲው ፕሬዚዳንት ዶክተር ብርሃነ መስቀል አሁን ላይ ለትምህርት ዩኒቨርሲቲነት መታሰቡ ወደ ቀደመ ማንነቱ የሚመልሰው ስለመሆኑም ያብራራሉ ወደ ነባሩ አድራሻው ተመለሰ ያ ማለት ግን መምህራን ትምህርት ወይም ኮሌጅ ማለት አይደለም የትምህርት ዩኒቨርሲቲ ነው ትምህርት ላይ ነው ኤክሴል አድርጎ ወጥቶ የነበረው በዛ መልክ አሁን ወደ ነበረበት ተመልሶ ትምህርት ላይ የበለጠ ኤክሴል አድርጎ ባክግራውንዳችን ሰነዶቻችን መጻፍቶቻችን ሁሉ የሚያወሩት ስለ ትምህርት ነው ስለዚህ ትምህርት ላይ ኢትዮጵያ ላለፉት መቶ አመታት እንበል የሚጎላት የትምህርት ዩኒቨርሲቲ ነው የላትም አልነበራትም የትምህርት ዩኒቨርሲቲ አሁን በለውጡ መንግስት ልዩ ትኩረት ሰጥቶ የትምህርት ዩኒቨርስቲ እንዲኖር ሲያደርግ ለዩኒቨርስቲው ለእኛ ትልቅ እንድምት ትልቅ ከፍታ ነው ዩኒቨርሲቲው ባለፉት 7 ራት ዓመታት በትምህርት ላይ እየሰራ ሲሆን ከዚህ ሂደትም በዚህ ሂደትም ከ1 00 በላይ መምህራንን ለሀገሪቱ ያገኘ ያገኘነው መረጃ ያሳያል